ባላችሁበት ትምህርት ቤት ለታዳጊ ህፃናት የሚያደርጉላቸው እንክብካቤ እንዲቀላል የሚታይ አይደለም። በዚች ቀን ደግሞ እዚህ መተን እናንተም እዚህ መታችሁ ወላጆቻቸው እዚህ መተው ስናከብርም በተመሳሳይ ማለት ነው። መምህራን እነዚህን ህፃናት በጥሩ ሁኔታ በመያዝ በመንከባከብ የፈለጉት ደረጃ እንዲደርሱ በማድረግ ረገድ ከፍተኛውን ጥረት እያደረጉ ይገኛሉ። የትምህርት ቤቱ ርዕሰ መምህራን፣ ዋና ርዕሰ መምህራን፣ ምክትል ርዕሰ መምህራን፣ የአስተዳደር ሰራተኞች፣ በአጠቃላይ እዚህ ግቢ ያሉ የትምህርት ማህበረሰቦች በሙሉ ለነዚህ ታዳጊ ህፃናት ልዩ ትኩረት በማድረግ የማይቻል ነገር የለም፣ ሁሉም ነገር ይቻላል። አካል ጉዳት ቢኖርበትም ባይኖርበትም ውጤታማ መሆን እንደሚቻል እዚህ ማረጋገጫችን ነው፣ እዚህ ትምህርት ቤት ማለት ነው። ከውጤት አንጻርም በጣም የተሻለ ውጤት የሚያስመዘግቡ ተማሪዎች ናቸው ያሉት እዚህ ትምህርት ቤት ማለት ነው። ስለዚህ ለነዚህ ተማሪዎች እነዚህን ደግሞ ሲያበቁ ለሚከርሙ መምህራን ላቅ ያለ ምስጋና እንድሰጡልኝ በአክብሮት እጠይቃለሁ። ከዛ በላይ በማውጣት አንዱ የኛ ትምህርት ቤት ሆኖ ሜዳሊያ ወርቅ ተሸልመናል። ለሁለት አመት ያህል ተሸላሚ ሆነን ውጤት አምጥተናል። መስማት ይሳናቸው ልጆች፣ አይምሮ እድገት ውስንነት ያለባቸው ልጆች 8ኛ ክፍል ደርሰው ተፈትነው ውጤት አምጥተዋል። 50ና ከዛ በላይ በማምጣት አልፈውልናል። ስለዚህ አካል ጉዳት ማለት ምንም ማለት አይደለም፣ ከመማር ከመስራት አይገድብም። ስለዚህ ዋናው ነገር ምንድነው? ህብረተሰባችን ጋር የተለያየ አመራር አካላት ጋር ያለው ግንዛቤ ችግር ነው። ግንዛቤው በተቀየረ ቁጥር ልጆችን መሰብሰብ እንችላለን፣ ማብቃት እንችላለን፣ ውጤታማ መሆን እንችላለን። ስለዚህ ሁላችሁም እዚህ መጣችሁ ስላያችሁን አብራችሁ ስላከበራችሁን እናመሰግናለን። የጋራ ልጆቻችን ናቸው እዚህ የሚማሩት። ወደፊት ደግሞ ትልቅ ቦታ ይደርሱልናል ብለን እናስባለን። ከብር እንችላለን ዛሬ ላይ። ነገር ግን አካል ጉዳተኞችን በሚያስፈልጓቸው ነገሮች ሁሉ የመደገፍ የመጠበቅ የሁላችንም ኃላፊነት ስለሆነ ከዛሬ ባለፈ አመቱን ሙሉ 365 ቀን ሙሉ የአካል ድጋፍ ለሚያስፈልጋቸው የአካል ድጋፍ በመስጠት የገንዘብ ድጋፍ የሚያስፈልጋቸውን እንደየአቅማቸው የገንዘብ ድጋፍ በመስጠት ለነዚህ ወገኖቻችን አለንላችሁ ከጎናችሁ ነን ልንላቸውም ይገባልና፣ በዚህ አጋጣሚ ደግሞ እዚህ የተገኛችሁ አካላት ለወንድም እህቶቻችን ልጆቻችን ጭምር ተገቢውን የሆነ ድጋፍ እናረጋለን ብላችሁ ቃል እንድትገቡልንም ጭምር ጥሪያችንን ማስተላለፍ እንፈልጋለን፣ በጽፈት ቤታችን ስም ማለት ነው። ዛሬ እንግዲህ የተገኘንበት ዋነኛ ምክንያት የአካል ጉዳተኞች ቀን በዓለም አቀፍ ለ32ኛ ጊዜ በአገራችን ደግሞ ለ31ኛ ጊዜ የሚከበረውን በዓል አስመልክቶ ነው። በከተማችን እንደሚታወቀው በተለያዩ ሁኔታዎችና እየተከበረ ያለበት ሁኔታ ነው ያለውና ይህም ሲባል በቶክሾ በፓናል ውይይት በአካል ጉዳተኞችና መስማት የተሳናቸው የስፖርት ፌስቲቫል ለ13ኛ ጊዜ ከተማ አቀፍ
በተለያዩ የስፖርት ዲሲፕሊኖች እየተከበረ ያለበት ሁኔታ ነው ያለው። ይህ ሲከበር መሪ ቃሉ ምንድነው? አካል ጉዳተኞች ሁለንተናዊ ተጠቃሚነታቸውንና ሁለንተናዊ ተጠቃሚ እንዲሆኑና እንዲሁም በዘላቂ ልማት ግቦች ስኬት ትርጉም ያለው ትብብር በሚል ርዕስ ነው እየተከበረ ያለው። አካል ጉዳተኛንና ትምርትን ስናስብ ማንኛውም አካል ጉዳት ያለበት ልጅ ትምርት ተምሮ ውጤት ያመጣል። አካል ጉዳት ማለት ከትምርት ገበታ ያርቃል ማለት አይደለም። አካል ጉዳት ከትምርት ያርቅም ተምሮ መለወጥ ይቻላል። ስለዚህ እንደ ትምርት ቤታችን ደግሞ የአካል ጉዳተኛ ቀን መከበሩ በተለይ ተቋማችን የመንግስት አንደኛ ደረጃ እንደመሆኑ ብዙ የማያቁት የተለያዩ ድርጅቶች ደጋፊ ድርጅቶች አሉና እነሱም እንዲያቁትና በሚሰሩበት መስክ እንዲረዱን ይጠቅማል። ስለዚህ እንጋብዛቸዋለን ሁሉንም ወደዚህ እንዲመጡ። ከዛ በተጨማሪ ደግሞ ልጆቹ በተለይ የአካል ጉዳት መከበሩ እንደ ትምርት ቤት ሁሉም ሰው እንደሚያያቸው እንደሚችሉ የሚያሳዩበት ቀን ነው የሚያሳዩበት መድረክ ነውና ትልቅ ሚና አለው ለተቋማችን የአካል ጉዳት ቀን መከበሩ። መሪ ቃሉ ጋር ተያይዞ የአካል ጉዳተኞችን ተጠቃሚነት ማጉላት ነው አንዱ ማለት ነው። ሁለተኛው ባሉ እንደ መንግስትም እንደ ሀገርም የሚሰሩ በርካታ የልማት ስራዎች አሉ። በነዛ ላይ የልማት ስራዎች ላይ አካል ጉዳተኞች አብረው ተሳትፈው በተሳተፉት ልክ ደግሞ ተጠቃሚ የሚሆኑበትን ሁኔታ ማመቻቸት ነው። በሶስተኛ ደረጃ ደግሞ በትብብር ነው። ትብብርን ከማጉልበት አንጻር ሁሉም መስሪያ ቤት ሁሉም አካል ለአካል ጉዳተኞች ቅድሚያ መበስጠት የቅዳቸው አካል በማድረግ በልማት ስራዎች በማሳተፍ የቅድ ግንገማ ሲኖር እንዲሳተፉ በማድረግ አካተው ለነሱም ሁለንተናዊ ተጠቃሚነትን ማረጋገጥ ላይ በስፋት መስራት ስላለባቸው ነውና ከዚህ አንጻር ነው መሪ ቃሉ የሚገለጸው ማለት ነው። መሪ ቃሉ ጋር ዘንድሮ እንደ ሀገራችን ለ31ኛ ጊዜ ነው የምናከብረውና በሀገራችን ባለው መሪ ቃል ደግሞ የአካል ጉዳተኞች በተለይ በማህበረሰቡ ዘንድ ተምረው ተለውጠው የራሳቸውን ገቢ አግኝተው ራሳቸውን ማስተዳደር ይችላሉና ከመሪ ቃሉ ጋር የሚገናኘው ዘንድሮ ሁሉን አካታች የሆነና ራሳቸውን ችለው ገቢ ማግኘት እንደሚችሉ ማሳያ ነው። ስለዚህ እኛም እንደ ተቋማችን ለምሳሌ የሙያ ክፍል የሚባል ክፍል አለንና እዛ ክፍል ላይ በተለይ አይምሮ እድገት ስነት ያሉ ተማሪዎቹ ሙያ በማስተማር ከኛም አልፎ ወጥተው ራሳቸው ስራ ተቀጥረው እንዲሰሩ ያረግን ነው። እንግዲህ በእኛ አቅም ይሄ ማድረግ ከባድ ነው፣ ግን የተለያዩ አጋዥ አካላትን በማነጋገር ልጆቹን እያስተማርን ወጥተው ለቤተሰባቸውም ለራሳቸውም የተሻለ ጥቅም ያገኙ ገብ ያገኙበት ነውና መስራት ይቻላል የሚለውን ለማሳወቅ ነው።
بتلي بسمنتنيا كفل يا همسانا كذا بلاي وديت يزاري هلا تامت مولو تماريو تشم بمسالف يا وانش أتشلامي هون النال كذا بحالات رود إتعلن سلازي تماريو تشاتشن بتدقى جامي كتسر رباتشو وديت عمت علونا عند تقوام أتشن دمو زندرويت اللي يميارجن يا مويا كفل كاس جمر جمرو يتلاقي يسرعوش يسرعو كويتوال يات ألف سرعوش ياج سرعوت إيدوشن بس إنجر يمسرعو يتلاقي يسرعوش سرتو أكربوا سلازي السنة أكربوا زاري مشت يتشالونو يتجبي أيونو سلازي أيمرود جتوس الناس بينور بتعندلج مسمى سانم بهون يتلاقي يا كالبودات بينورهم سرتو وتيتاممهون تمرو وتيتاممهون يميتشلون زاري زي مدرك لا سايتنا سلام تنست لن اندمنا لاتولن هولي دعوى شنتا جم رالي هولي دعوى اندنيا وزر في الدعوى مستوى سجدت لن جنيا لن هولي دعوى شنبا كال غداتنا غداتنا نزوريا لن يمين سو هاسابو شن مالسن ودنا تيمنا درسبتنا كوكات ماجدم كسرى جدم كمان ماجدم ايانا نويدو اقل غداتنا يلما يبان اقل غداتنا أكال غداتنيا كان سيكبر مجمرة كمنجس علامة سن النساء أجراتشن لي يتلايوز سندوتشن تفرار من عند علامة سلزي يجنزابيون يمسفات يمجمرة منجس ميتا بكال بمنجس درجة بتلايو تقوماتن يجنزابي مسجبجا مسرات علبت بميديام يجنزابي مسجبجا سراوتش مسرات علباتشو سلازي بيا جزيو نياهون زيغ بياتشنو سارغان الزندرو بمي متو عمس دمو بكفلكة مع درجة يتلايو تمرت بيتوشن تارتن دمو بغارا يمنا كبربتن برغرامنا مچاچنا جن زاوي يبلت مسفات مدابر اللبت يعني يسران نيدالن جن قول لك زي ياكال بودات نيوش كان سيكبر لابتشا ماكبر سايهون
ከህብረተሰቡ ጋር ሆኖ ነው መከበር ያለበት ምክንያቱም ህብረተሰቡ አካል ናቸው እነዚህ ተማሪዎች እነዚህ ልጆች ስለዚህ ሁሉም ሰው ይሄንን አውቆ ማገዝ መርዳት አለበት ብዬ አስባለሁ በጋራ ነው መከበር ያለበትም ብዬ አስባለሁ አሉ አከባበር ጋር ተያይዞ አካቶ ትምርት የሚሰጥባቸው ወይም ልዩ ፍላጎት ትምርት የሚሰጥባቸው ቦታ አይደለም በአሉ የሚከበረው በሁሉም ትምርት ቤቶች ምክንያቱም እያንዳንዱ ትምርት ቤት እያንዳንዱ መስሪያ ተቋም መስሪያ ቤት ማለት ነው ለአካል ጉዳተኞች ምቹ ሁኔታ መፍጠር ግዴታ ስላለባቸው ራምፕ ማዘጋጀት ስላለባቸው ምክንያቱም በዊልቸር የሚመጡ ተማሪዎች ሊኖሩ ስለሚችሉ ለነሱ ምቹ ሁኔታ መፍጠር አለባቸውና የአንድ ትምህርት ቤት በአል ብቻ አይደለም በአጠቃላይ በአዲስ አበባም እንደ ሀገርም ባሉ ሁሉም ትምህርት ቤቶች ያሉ በተለያየ ደረጃ ያሉ ያካቶ ተግባራም ያስፈልጋቸው ወይም ደግሞ እነሱን በልዩ ሁኔታ ትኩረት ሰጥቶ መስራት የሚያስፈልጋቸው አካላት ስላሉ እነሱን ታሳቢ ማድረግ ስለሆነ እኛንን ምርጠን እዚህ ትምህርት ቤት መተን አብዛኛው ተማሪ የልዩ ፍላጎት ተማሪ ስለሆነ ነው እዚህ የመጣ ነው እንጂ ሁሉም ትምህርት ቤት ላይ በአሉ የሚከበር ይሆናል ማለት ነው Thank you.
አካል ጉዳተኛንና ትምርትን ስናስብ ማንኛውም አካል ጉዳት ያለበት ልጅ ትምርት ተምሮ ውጤት ያመጣል። አካል ጉዳት ማለት ከትምርት ገበታ ያርቃል ማለት አይደለም። አካል ጉዳት ከትምርት ያርቅም ተምሮም መለወጥ ይቻላል። ስለዚህ እንደ ትምርት ቤታችን ደግሞ የአካል ጉዳተኛ ቀን መከበሩ በተለይ ተቋማችን የመንግስት አንደኛ ደረጃ እንደመሆኑ ብዙ የማያቁት የተለያዩ ድርጅቶች ደጋፊ ድርጅቶች አሉና እነሱም እንዲያቁትና በሚሰሩበት መስክ እንዲረዱን ይጠቅማል። ስለዚህ እንጋብዛቸዋለን ሁሉንም ወደዚህ እንዲመጡ። ከዛ በተጨማሪ ደግሞ ልጆቹ በተለይ የአካል ጉዳት መከበሩ እንደ ትምርት ቤት ሁሉም ሰው እንደሚያያቸው እንደሚችሉ የሚያሳዩበት ቀን ነው የሚያሳዩበት መድረክ ነውና ትልቅ ሚና አለው ለተቋማችን የአካል ጉዳት ቀን መከበሩ።